بسم آب وولد ومنفس قدوس آهد واملاك آمين ሁላችሁም ከነጓ ታላቅ በዓል በፊት ተመልከቱ አስመልክቱ ኦሳናና ልጅነታችን ልጆኖ ለኦሳና ትዝታ የሌለ የለም በግንባሩ መስቀል ያላሰረ በእጁ ቀለበት ሰርቶ ያላጠለቀ የለም እንኳን አደረሳችሁ አደረሰን ኦሳና ባሪያም ይያልን የምንዘምርባት የዘንባባውን ዝንጣፊ የምንሻማባት በግንባር በእጃችን የምንዋብባት የህሙማን ሳምንት በሐዘን ልናሳልፍ ከጫፉነን በደስቴ የምንፈካባት ከበሪ ግባውና ከጌታችንና ከመዳኒታችን ከኢየሱስ ክርስቶስ አባይት ወይንም ታላላቅ ባላት መካከለ ካንዷ ዜማ ላይ እንገኛለን በልብ መታሰቡ ባፍ መነገሩ ከፍ ከፍ ይበልና ጌታችን በተናቀቹ በሃያው ርንጭላ ተጭኑ ወደ ኢየሩሳሌም በክብርና በመስጋና የገባባት ለት ይቺ ኦሳና ናት ሰላም ይኑረን ተስፋን አንጣ ውድ እግዚአብሔር መርሃ ግብር ተከታታዮች እንደምን ሰነበታችሁ እግዚአብሔር ሰላም ከሁላችን ጋር ይሁን ሰነይ ቆይታ በቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን በድምቀትና በልዩ መንፈሳዊ ስነ ስርዓት ከሚከበሩ በዓላት መካከለ አንዱ በዓለ ሆሳዕና ነው ሆሳዕና የሚለው ሆሼና ከሚለው ዕብራይስጡ ቃል የተገኘ ነው ሆሳዕና አድነና አድነን እኮ ባካ አድነን ወይንም መድኃኒትነት መድኃኒት መሆን ወይንም መባል የሚል ትርጉም ይዛል ሆሳዕና የጸበርት ወይንም የዘንባባ ሁድም ይባላል ባለ ሆሳዕና በቤተክርስቲያናችን ሊቃውንት ከዋዜማው ጀምሮ ለሊቱን በመሐሌት እየዘመሩ የሚያመሰግኑበት ነው። ወደ ቅዳሴም ሲገባ ለየት ባለው ኔታ ዲያቆን ወደ ምዕራብ በር በማምራት መኳንንት ደጆችን ክፈቱ ሲል ካህኑን በውስጥ ሆኖ በዜማ መንውቱ ዝንቱ ንጉሰ ስባት የምስጋና ንጉስ እርሱ ማን ነው ይላል። ይህንንም ከተቀባበሉ በኋላ ዲያቆኑ የምስጋና ንጉስ የሃያላን አምላክ እግዚአብሔር ነው ሲል ካህኑ የምስጋና ንጉስ ይግባይ ምህረት ንጉስ ይግባይልና ዲያቆናት ወደ ውስጥ ዘልቀው ቅዳሴ ስርዓቱ ይቀጥላል። በለቱም ስለ ሆሳዕና በጥልቀት የሚናገረው ቅዱስ ጎርጎሪዮስ ኤጲስቆጶስ ዘኑሲስ ቅዳሴ ይቀደሳል። ጅግልዩ ሆነው ሆሳዕና ውደት ከዳዊት መዝሙር ምስባክ እየተሰበከው እንግሊ እየተነበበ ጾመ ድጓም እየተዜመ ይከበራል። ለህዝቡም ዘንባባ ይታደላል ጸሎተ ፍታትም ይከናወናል። ሆሳዕና ጌታችንና መድኃኒታችን ኢየሱስ ክርስቶስ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ አንቺ የኢየሩሳሌም ልጅ ሆይ እልል በይ እንሆ ንጉሥ ጻድቅና አዳይ ነው ትሁትም ሆኖ በአህያ በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል ዘካርያስ 9 ከቁጥር 9 ተብሎ አስቀድሞ በነቢዩ ዘካርያስ የተነገረውን ትንቢት የፈጸመበት በአህያይቱና በውርንጫይቱ ተቀምጦ ታላቅ ክብር ወደ ኢየሩሳሌም የገባበትና ቤተ መቅደሱን ያጸዳበት ልዩ በዓል ነው። ሆሳዕና ከትንቢቱ በተጨማሪ ምሳሌውም የተገለጠበት ነው። በኦሪቱ የነበሩ ነቢያት ዘመኑ የጸብዔ ጦርነት ከሆነ በፈረስ ተቀምጠው ዘገር ጦርነት ቀይ ይታያሉ። በተቃራኒው ደግሞ ዘመኑ የሰላም የእርቅ የሆነ እንደሆነ በአህያ ተቀምጠው መነሳንስ ወይንም ጭራ ይዘው ይታያሉ። የሰላም ንጉሥ የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተነገረው ትንቢት ተፈጽሞ የተቆጠረው ሱባ ያልቆ የተመሰለው ምሳሌውን የሚሆንበት ዘመን ደረሰ። ሰላም እርቅ ድህነት ሊፈጸምላችሁ ነው ሲለን በአህያና በውርንጫይቱ ተቀምጦ በብዙ አጀብ ታጅቦ በሆታ በሌልታ ወደ ኢየሩሳሌም ገባ። መድኃኒታችን ኢየሱስ ክርስቶስ እንዲቀመጥባቸው የቀረቡት አህዮች በአንድ ሰው ግቢ ውስጥ አስረው ነበር። ጌታችን ከደቀ መዛሙርቱ ሁለቱን ከደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ላከ። በፊታቸው ወዳለችው አገር መንደር ሂዱ ያን ጊዜም የታሰረች አህያ ከውርንጫዋ ጋር ታገኛላችሁ ፍቱና አምጡልኝ ብሎ ላካቸው። እንደ ሊቃውንተ ቤተ ክርስቲያን ትርጓሜም እነዚህ አህዮች ተሰርቀው የታሰሩ ነበሩ። እነዚህ አህዮች ባለቤታቸው ባልሆኑ ሰዎች ተሰርቀው እንደታሰሩ ሁሉ የሰው ልጆችን በምክረ ከይሲ ተታለው በእግዚአብሔር ላይ ያላቸውን እምነት አጉድለው ሕጉንም አፍርሰው ከተከለከሉት ዕፀ በለስ በመብላት ለ5500 ዘመን ባጋንንት ቁራኝነት ታስረው ይኖሩ ነበር። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቤዛነት አምነን በሐዋርያት ሥልጣን ከማእሰር ኃጢአት የምንፈታበት ዘመን መድረሱን ሊነግረን ሐዋርያቱን ወደ አህዮቹ ላካቸው። ሐዋርያቱ ወንጌለ መንግሥትን አስተምረው አሳምነው በተሰጣቸው ሥልጣን በኃጢአት ማሰሪያ የተያዘውን ዓለም እየፈቱ ወደ ክርስቶስ የሚያቀርቡ እውነተኞች መልእክተኞች ናቸው። አህዮቹን ፈተው ሊያቀርቡለት ሲሞክሩ አንዳች የሚቃወማቸው ቢኖር እንታደርጋላችሁ የሚላችሁ ቢኖርም ጌታችን ይሻቸዋል በሉ ያን ጊዜ ሰዷቸዋል ብሎ ነግሯቸው ነበርና እንደ ቃሉ አደረጉ። አህያይቱን ከነውርንጫዋ ካመጡለት በኋላም ልብሳቸውን እያወለቁ በላያቸው ጫኑ።
በምትሄድበት መንገድም ልብሳቸውን አነጠፉ። የተቀሩትም የዛፍ ጫፍ እየቆረጡ በመንገድ ላይ አነጠፉ ነበር። የዘንባባ ዝንጣፍ ይዘው ከፊት እየቀደሙ ከኋላ እየተከተሉ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ እየጮሁ ያመሰግኑ ነበር። በእንዲህ አይነት ክብር በብዙ ሕዝብ ታጅቦ ከኢየሩሳሌም እስከ ቤተ መቅደሱ ካለው 16 ምዕራፍ 14ቱን ምዕራፍ በእግሩ ሁለቱን በአህያይቱ ተቀምጦ ሄዷል። በውርንጫይቱ ተቀምጦ ደግሞ ቤተ መቅደሱን 3 ጊዜ ዞሯል። በእንዲህ አይነት ክብር መመስገኑ ሊቃነ ካህናቱን አላስደሰታቸውም ነበር። ከፍ ብለውም የሚያመሰግኑትን ሕፃናትን ጭምር ከማመስገን እንዲከለክላቸው ጠይቀውትም ነበር። እርሱ ግን እንዲህ ብሎ መለሰላቸው፣ ለእማርመሙ እሎንቱ አባን ይኬልሁ፣ እነዚህ ሕፃናት ዝም ቢሉ እነዚህ ድንጋዮች ያመሰግናሉ። በመጨረሻም ወደ ቤተ መቅደስ ገብቶ በዚያ የማይገባ ስራ ይሰሩ የነበሩትን አውጥቶ ታምራትን አደረገ። ይህን ከላይ የተጠቀሰውን ታሪክ በማስተዋል ስንመረምረው እጅግ ጥልቅና ረቂቅ የሆኑ ምስጢራትን እናገኛለን። አበው ሊቃውንት አምልተው አስፍተው ካስቀመጡልን ትምህርታቸው በትንሹ ለማየት እንሞክር። በቅድሚያ አህያዋናን ውርንጫዋን ስንመለከት በዚህ ዓለም አህያ ለሸክም የሚያገለግል የተናቀ ነገር ግን ትሁት የሆነ እንስሳ ነው። ከዚህ በተጨማሪም አህያ እንደ በቅሎ ሰጋር እንደ ፈረስ ፈጣን አይደለም። በአህያ የተቀመጠ ሰውም ማሳዶ አይዝም፣ ጋልቦ ሮጦም አያመልጥም። ተሸክሞ እንኳን በዱላ እየተደበደበ አህያ ጌታውን በቅንነት ያገለግላል። ጌታችን በዚህ ትሁት በሆነችው አህያ መገለጡ በትሁታን ለማደሩ ምሳሌ ነው። ራሳቸውን ዝቅ ያደረጉትን እርሱ በረዴት ያድርባቸዋል። በዘባነ ኪሩብ አድሮ የሚኖር ጌታ የአህያን ጀርባ መረጠ። እርሱ በሃይማኖት ለሚሹት በሕግ አምላክ ለሚከተሉት የቅርብ አምላክ ነው። በጽኑ መከራ በሰቆቃና በስቃዩ ሳይቀር በሃይማኖት ጸንተው ተስፋ የሚያደርጉትን ተስፋቸውን እውን ያደርግላቸዋል። ጌታችን የተቀመጠባቸው አህዮች አንደኛይቱ ጭነት የለመደች፣ ሁለተኛይቱ ደግሞ ገና ያለመደች ናት። እርሱ ግን በሁለቱም ተቀመጠባቸው። ጭነት የለመደችው ጎሪትን መጠበቅ የለመዱ የእስራኤል ዘስጋ፣ ውርንጫይቱ ደግሞ የአሕዛብ ምሳሌ ናቸው። እነርሱ ገና ሕግ መጠበቅን አልለመዱም ነበርና ጌታችን ወዶ ፈቅዶ ባደረገው ቤዛነት ሕዝብም አሕዛብን በእርሷም ነው ማደሪያዎቹ ሆነዋል። ሁለተኛው ልብስ ነው። ደቀ መዛሙርቱ አህያይቱን ከነ ውርንጫዋ ከታሰረችበት ቦታ ፈተው እንዳመጡለት በዚያ የነበሩት ሰዎች ልብሳቸውን በአህያይቱና በውርንጫይቱ ጀርባ ጎዘጎዙ። አህያይቱ ተራምዳ በምትሄድበት መንገድ ሁሉ ልብሳቸውን አነጠፉ። ይህም ምሳሌ ነው። ልብሴ ውስጥ ገመናን ከታች ሸፋኝ ነው፣ አንተ ገመናችንን ከታች ነህ ሲሉ ልብሳቸውን ጎዘጎዙለት። በሌላ በኩልም ልብስ ክብር ነው፣ ያስከብራል፣ ያንን የሚያስከብረውን ልብስ አነጠፉለት። ክብራችን አንተ ነህ ሲሉ ክብራቸውን ዝቅ አደረጉለት። የተናቀች የነበረችው አህያ ጌታችን ስለተቀመጠባት ክብር አገኘች። የሰዎች ልብስ እየተነጠፈላት በክብርም ሄደች። እግዚአብሔር በረዴ ሲያድርብን ይንቁን ያንገላቱን የነበሩት ሁሉ ያከብሩናል። ቅዱሳን በዚህ ዓለም ሲኖሩ ብዙ መከራ ተፈራርቆባቸዋል። ዓለም ትቢያና ጉድፍ አድርጓቸዋል። ይሁን እንጂ በሃይማኖታቸው ጽናት፣ በምግባራቸው ቅናት እግዚአብሔር አድሮባቸው ሁሉ ያከብራቸዋል። አስጨናቂዎቻቸውን ሳይቀር ይገዙላቸዋል። ሶስተኛ ዘንባባ ዝንጣፊ ነው። ጌታችን የሚያልፍባቸው የኢየሩሳሌም ጎዳናዎች ያጀቡት ሰዎች የዘንባባ ዝንጣፊ ዛፉም ጫፍ እየቆረጡ በመያዝ ያመሰግኑት ነበር። ይህም የደስታ የድል አድራጊነት ምሳሌ ነው። አብርሃም ይስሐቅን፣ ይስሐቅ ያዕቆብን በወለዱ ጊዜ፣ እስራኤል ከግብፅ በወጡበት ወቅት ዮዲት ኦሊፎርነስን በገደለች ጊዜ ዘንባባ ቆርጠው ይዘው እግዚአብሔርን አመስግነዋል። ክርስቶስ በታላቅ ግርማ ወደ ኢየሩሳሌም እየገባም ስለነበር ደስታቸውን አጽቀ በቀልት ይዘው ዘመሩ። በላያችን ለዘመናት ነግሶ የነበረውን ዲያብሎስንና ስራዎቹን ሞትንና ሙስናን መቃብርን ድል ሊነሳ ጌታ መጥቷልና ደስ እያላቸው ዘንባባ ይዘው አመሰገኑት። ከፊት ከኋላ ያሉትም ድምፃቸውን ከፍ አድርገው ሆሳዕና ለወልደ ዳዊት፣ ብሩክ ዘይመጽእ በስመ እግዚአብሔር፣ ለዳዊት ልጅ መድኃኒት መባል ይገባዋል፣ በእግዚአብሔር ስም የሚመጣ ብሩክ ነው እያሉ ዘመሩ። ነቢዩ ቅዱስ ዳዊት ከልደተ ክርስቶስ አስቀድሞ በትንቢት መንፈስ እግዚአብሔር የሰራት ቀን ይቺ ናት፣ በእርሷ ደስ ይበለን፣ ሐሴትም እናደርግባት፣ አቤቱ ባካሁን አድን፣ አቤቱ ባካሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው ብሎ እንደዘመረው አመሰገኑት። አራተኛ ጌታችን በቤተ መቅደስ ያደረገውን ስንመለከት በብዙ ምስጋናና ልልታ ይልቁንም ሽንገላ ከሌለበት ከሕፃናት አፍ የሚፈልቀው ምስጋና እየቀረበለት በልዩ ግርማ ጌታችን በኢየሩሳሌም አደባባይ አቋርጦ ወደ ቤተ መቅደስ ገባ።
ببيت مقدسو يتأبكو نگر جن رسول بيتو يفك أدوك إدسنا ناكبر عن نبرم أيوچون كتاسرو بتاسفتتو يزود بيت مقدسو بمت عبسات لكبرو يما يقبا يتفتتن أيوچو دوالاتش يمي ملساتشو سغي سرا يتفتس أمبت يسغا قبي عبوتا هونونو بيت مقدسو نياقن يوم جيتاتشن يسوس كرسوس بزيش مدير بسغا تقلتو يتمل عالس باقل قلباتشو عمتاتوس كتاكو تاباتشو تكيت جزيات عندو بوسانالت ወደ ቤተ መቅደሱ ሲገባ ነው የጸሎት ቤት የሆነችውን የእግዚአብሔርን ቤት አይሁድ የገበያ ቦታ ይቅሚያና የዘርፍ ያደባባ ያደረጓት በዚህም ቱቱ ጌታ ተቆጣ በዚያ ይሸጡ ይለውጡ የነበሩትን አስወጣቸው ወንበራቸውን ገለበጠው ቤቱንም ቀደሰው ቀደሰ ማህደሩ ሉል ዲል ቅዱስ ዳዊት አነጻው ለዮዋ ከበረው ደቀድሞ ክብሩ መለሰው ይህን ቤት ነገረ ምጻቱን ለደቀ መዛሙርቱ ባሰማረበት ወቅት ቶት ሄዶ ነበር ጌታችን ኢየሱስ ከቤተ መቅደስ ወጥቶ ሄደ ዲል ቅዱስ ማቴዎስ ዮሐናለት ግን አዲስ ኪዳን አገልግሎት እንዲሆን ነጋዴዎችን አጭበርባሪዎችን አውጥቶ አዝድቶ ሰጠን በዚያም በተቀደሰው ቤተ መቅደስ በቤተ መቅደስም ምጉሮችና አንካሶች ወደርሱ መጡ አዳናቸውም ተብሎ እንደተጻፈው ዛሬስ ጌታችን በያጥቢያችን ወዳለው ቤተ መቅደስ ቢመጣ ወይንም ቤተ መቅደስ ወደ ተባለው ሰውነታችን ቢመጣ ይህን ቤተ መቅደሱን በተገቢው ክብር ያገኘ ይሁንን የገበያ ስፍራ ያለውነ ከንብረቱ እስከ ሰው ያልተሸጠበት ቤተ መቅደስ ይኖር ይሆንን የጸሎት ቤት የነበረው ቤቱ እንደዚያን ዘመን ዛሬም ከጸሎት ቤትነት ይልቅ የነገሬ ክርክሬ ፖለቲካ የከስ ወንጀል ሁሉ መፈጸም ያለውነምን ውስነ የነገሰባቸው አገልግሎቶች በሚፈጽሙት የክርስቲያናዊ በደል ምመናን ከቤተ መቅደሱ ተገኝተው ጸሎት ማድረግ ተስኗቸው እየተሰቃዩ ያዘኑና ያለቀሱ የሚገኙባቸው ቤተ መቅደሶች የሉንምን ያኛውን ቤተ መቅደስ ያጸደየ ገሊላው ራጃ ከመቱን ከናዝሬት የወጣው ጌታ ነበር አሁን ግን ያ ጌታ በሰማይ በግርማ መለኮት በክበበ ተስብት በቅዱሳን መላእክት ታጅቦ ይመጣል አንደበት ሁሉ በፊቱ ዝም ይላል እሱ ግን ዝም አይልም አምስተኛው የሊቃነ ካህናትና የጻፍት መቆጣት ነው የመድኃኒታችን ኢየሱስ ክርስቶስ በዚያ ክብር በሆነ ምስጋና መመስገን የቤተ መቅደሱ በክርስቶስ መጽዳትና ወደ ቀደመ ክብሩ መመለስ ሊቃነ ካህናትና ጻፍቱን አላስደሰታቸው በክፋትና በተንኮል ካባ እንደተጀቦኑ ጻድቃን መስለው ለዘመናት ትሁትና የዋህ የሆነውን ህዝብ እግዚአብሔር ሲያታልሉ የነበሩት እነዚህ አካላት በጽድቁ ክፋታቸውን የሚገልጥባቸው የክርስቶስ በክብር መገለጥ እንዲሁም መመስገን አስቆጣቸው የርሱ መገለጥና መመስገን እነርሱን የሚያሳንስ ክፋታቸውን የሚገልጥ መሆኑን ተረዱት ጌታችን በወንጌል ስራው ክፉ የሆነ ሁሉ ብርሃንን ይጠላልና ክፉም ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም እንዳለው ሆነባቸው የክፎች የመጨረሻቸው ክፋታቸው ክፉ መስራታቸው ብቻ ሳይሆን በጎ የሚሰሩትን ሰዎች ባይናቸው እንኳን ለማየት አለመፈለጋቸው ጭምር ነው የቅኖች ደግነት የመልካሞች በጎ ስራ የቱታን የተሰበረ መንፈስ ይረብሻቸዋል ማንነታቸውን ያጎላል ናም ጌታችን ሲመሰገን መስማት አልፈለጉም ግን እኮ አመስግኑ ያላቸው የለም አላመሰገናችሁም ብሎ ይወቀሳቸውም የለም ሊናቸው ቢረብሻቸው ጻናቱን ዝም አሰኝ ብለው ለክርስቶስም ነገሩት እነዚያ ደቀ መዛሙርት ዛሬም አሉ እግዚአብሔር ሲመሰገን ሰው ንስሐ ሲገባ ወንጌል የሚያስተምሩ ነተኛ መምህራን ሲበዙ ሰላም ሲሰፍን አንድነት ሲጸናገ እግዚአብሔርን የሚያከብሩ ሰዎች ሲገኙ ደናግላን በድንግልናቸው ሲጸኑ በትዳር ያሉ ትዳራቸውን ሲያከብሩ የመነኮሱ ቆባቸውን አክብረው ሲይዙ የደህየው ሰርቶ ሲያገኙ ዘተማይትና መስማት የማይፈልጓሉ ሁሉም እንደነርሱ ሲሆን ማየት ይፈልጋሉ ዓለም ሳይፈጠር ባህሪው ባህሪውን ያመሰገነ ምስጋናውን ሳይቋረጥ የኖረውን ጌታችንን ጻናት ለምን አመሰገኑ ብሎ ያላዋቂ ጥያቄ ጠየቁት በዚያ ስፍራ ያሉ ዝም ቢሉ ምስጋና የሚያቋረጥ መስሏቸው እሱ ግን ለማርመሙ ሎንቱ አባኒከልሁ ነዚህ ጻናት ዝም ቢሉ ነዚህ ድንገዎች ያመሰግናሉ አላቸው ሰባተኛው ትቷቸው ሄደ የሚለው ነው የታሰሩትን ፈቶ ወደ ቤተ መቅደስ አስገብቶ ቤተ መቅደሱን ባርኮ ፈውስ በረከት አሳድሮበት መስግኖበት ለዘላለም የሚመሰገንበት መሆኑ ለተቃወሙት አስረድቶ ሲያበቃ ትቷቸው ከከተማ ወደ ቢታንያ ሄደ በዚያም አደረ እንዲ ሊቃነ ካህናቱና ጻፍቱን ትቷቸው ሄደ ክህነታቸው አለፈች ያላቸውን ክብር ሀብት ከሁሉም በላይ ደግሞ ቅንነቱ ትልቡን አለነበራቸው ለሐዋርያት ተሰጠች እግዚአብሔር በተለያየ መንገዶች ክብሩን አምላክነቱን ይገልጥልናል የልቡናችንን በር ያንኳኳል በቃሉ ይጠራናል ተገቢውን ምላሽ በጊዜው ካልሰጠነው ግን ትቶን ያልፋል
نرسون جيتا چنت تواتشي دوال لنا بسابامة مرتم تتوس كروم زمتو بيتا مقدسات چون عفرسو نرسون امتو آگاريتون ونادر رگات نيان الزاري بيمت اودن يمياس قبو كن يامگارن ديادر يميادر گو بگو مازي اللو مقباري نوراني هون تياكيو لهو اللاچن امنو بلسون قل لاچن نو باتك علي بالو سانا دك امزامورتي تاسروت اللي مفتاتي تلاكو بيت ايوش كسراتا چي تفتو بيتو آكيو سي لگومو سعاناتي امسگنو بيت جيتاچن بيتا مقدسون يزد دابت نوك اللان بيوچن گنتتو يد بيت بال نو بزيكن ايوش كجيتاچن يتلاكو اللاچون فچو چاچون دك امزامورتون على اسچگراتشون دلبوا مبورك امتو دورنچو آنكوان عدب قصة فچو چوان تكتلاي ديچ انياس كتاسر نبت يكفات النهات ياتو اللو ماسر يامشيوني من نفتو كزيابير زندي تلاكو لنن ونتن يوچون عباتو چاچنن كاناتون النوك اچيون لكزيابير كبرسيو اللراساتشو تك امبابيتو يالوتن لكزيابير عقل جيوچي ميمسلوغن لكزيابير اني مياوكوتن عقل جيوچن النوك اچيونن لقدين دزيالة سووچ لبساتشنن سيو اللباتشنن إذا فكرن شاف سيون راساتشنن بغي تاتشننا يرسونة تنياغل جيوش بونو بك الدوسان فيت زكنا درق لزي ميلو لكزيابير چرنت يما بي تاتشنيك دس دنگل ماريا مامالا جنت يك الدوسانو اللو ترادين نتاي لين آميني كوين واسبات لكزيابير ولولادي تو دنگل ولمسك الو كبورم